Daddy, why do mommy always fight all the time? No, we don't fight all the time. And in that, ላንድ ነገር ተነጋገር መቼውንም እንደባለ ያበሻውን ነገር እንኳን ተው መንገር ላይ እንኳን سنገናኝ መች ሰላም እንባባላ እኔ አቅሜ በቀደ ወገኔን ተመርዳት ወደዋላ ካሉን በላይ ሞዶ ግልጽነት ካለ ሁሉ ነገር ዋጋ ያለው ያቺ አንድ ሰዓት ለሰዓት ከልጆች ጋር ቤት ብታሳልፍ ልጆችን ተጠቅማለ አንተ ነገ አንድ ነገር ብትሆን ልጆችን ዞር ብሎ የሚያየው ገና ይዛራብኝ ለብቹ Franklin Street, we need backup. In pursuit, this is car 67.